አዲስ አበባ በርካታ ሰፈሮችን ይዛ የምትገኝ ታሪካዊ ከተማ ናት። እነዚህ ሰፈሮች ስያሜያቸውን ያገኙት በተለያዩ አጋጣሚዎች ክስተቶችና ታሪካዊ ክዋኔዎች እንደሆነም ይታወቃል። ከእነዚህ ሰፈሮች አንዱ ሽሮ ሜዳ ነው። ከአዲስ አበባ አስተዳደር ሰሜን ምስራቅ አቅጣጫ የሚገኝ ቦታ ሲሆን በጉለሌ ክፍለ ከተማ የእንጦጦ ተራራ እግርጌ ይገኛል። ሽሮ ሜዳ አካባቢ ከተመሰረተ ረጅም ዘመን አስቆጥሯል። አንዳንዶች በፋሽስት ጣሊያን ወረራ ወቅት ሽሮ ሜዳ የሚለውን ስያሜ እንደተገኘ ይናገራሉ። ይህንን ሲያስረዱ በአምስት ዓመት ቆይታቸው በከተማ ውስጥ ሲዘዋወሩ የነበሩ የፋሽስት ኢጣሊያ ሰዎች አካባቢው ሲደርሱ የአካባቢውን የገበያ ቀን ነበር። ገበያውን ሲቃኙ የአካባቢው ሰው የሚነግደው ይነግዳል፣ የሚሸምተውም ይሸምታል። ሽሮ ነጋዴዎችም በቦታቸው ሆነው ይሸጣሉ። በዚህ አጋጣሚ ታዲያ የጣሊያን ሰዎች የያዙትን ሲጠይቁ ሽሮ ሽሮ የሚሉ ነጋዴዎች በመብዛታቸው ሽሮ ሜዳ ብለው እንደጠሩትና የአካባቢው መጠሪያ ሆኖ ቀረ ሲሉ፣ ሌሎች ደግሞ የገበያ ቦታው ሽሮአማ ሜዳ ስለነበር ከዚህ ተነስተው ሽሮ ሜዳ ተብሎ ተሰየመ ብለው የሚተርኩም አሉ። ለማንኛውም ስያሜው ለአካባቢው ልዩ መጠሪያና መለያ ሆኖ እያገለገለ ነው። ሽሮ ሜዳ ከሁሉም ኢትዮጵያ አካባቢ የመጡ ነዋሪዎች የሚኖሩበት አካባቢ ነው። በተለይም የእጅ ጥበብ ባለቤት የሆነው የጋሞ ማህበረሰብ በብዛት ይገኝበታል። የአሜሪካና የስፔን በሽሮ ሜዳ የሚገኙ ኤምባሲዎች ናቸው። ለአካባቢው ነዋሪዎች ትምህርት በመስጠት የሚያገለግሉ ትምህርት ቤቶችም በርካታ ናቸው። ከነዚህ መካከል እንጦጦ አምባ ሁለተኛ ደረጃ ትምህርት ቤት፣ ድል በትግል አንደኛ ደረጃ ትምህርት ቤት፣ አዲስ ተስፋ አንደኛ ደረጃ እና እንጦጦ መካነ ኢየሱስ ትምህርት ቤትም ይገኙበታል። ወደ ሽሮ ሜዳ ለመሄድ ከለጋሃር 31 ቁጥር የአንበሳ አውቶቡስ መያዝ በቀላሉ መድረስም ያስችላል። በተጨማሪም 17 ቁጥር ከመርካቶ ሽሮ ሜዳን አቋርጣ ቁስቋም፣ እንዲሁም 16 ቁጥር ወደ ኪዳነ ምሕረት የሚሄዱ አማራጭ ሲሆኑ ከሜክሲኮ ከስቴዲየም እና ከመርካቶና አውቶቡስ ተራ በቀጥታ ሽሮ ሜዳ ታክሲ መጠቀምም ይቻላል። ሽሮ ሜዳ በሁሉም የኢትዮጵያ አካባቢ የሚመረቱና የሚመጡ የሀገር ባህል ልብሶች እንደ ልብ ልናገኝበት የምንችል ቦታ ነው። ዛሬ በጉርብትና ፕሮግራማችን ከዚህ አካባቢ ከሚገኙ መንደሮች መካከል አንዱ በሆነው እንገኛለን። ይህ ሰፈሩ ከአሜሪካ ኤምባሲ ከፍ ብሎ የቀድሞ ባህር ኃይል የአሁኑ የምስራቅ አፍሪካ ተጠባባቂ ኃይል ጠቅላይ መምሪያ ፊት ለፊት ገባ ብሎ የሚገኝ ሲሆን መጋጫ ሰፈር በሚለው ስሙም ይታወቃል። በዛሬው የጉርብትና ፕሮግራማችን ከመጋጫ ሰፈር ሰዎች ጋር ቆይታ እናደርጋለን። ሙሉ ዝግጅቱን በመከታተል እንድትዝናኑ እየጋበዝን ቁም ነገርም እንደምታገኙበት ተስፋ እናደርጋለን። መልካም ቆይታ። እስቲ አሁን እናውራ ስለ ጉርብትናችሁ፣ ስላለው ሁኔታ፣ እንዴት እንደምትኖሩ ነው ያው ፕሮግራማችን የሚሆነው እና ስንት ጊዜያችሁ ነው ከተዋወቃችሁ? አብራችሁ መኖር ከጀመራችሁ እንዴት እንደምትኖሩ ምናምን ትንሽ አስረዱ። ሰፈራችን ቆንጆ ነው። ሊታመም ይጠያየቃል፣ መከራን ሲመጣ ይጠያየቃል። እኔ አሞኝ ጎረቤት ነው ያነሳች እውነት ባለቤት ሞትብኝ እቃያን ሸክፍ አድርጉ በሌለሁበት እውነት በሬ ከፍተው እቃያን ሸክፈው ወስደው እኔ እንጃ ለዚህ ሰፈር እኔ ምንም አለዋጣለት። እኔም ይህ ማን ነው የሚሉትን ታምዜ ነበር። የሰፈር የሰው ነው አስታሞ ያነሳኝ። በእውነት ነው የምልሽ፣ ቀልድ መጨመር አይደለም ማንም የማይመጣልኝ ነገር የለም። ወተት ይመጣል፣ እንጀራው ተፈስቶ ይመጣል፣ ስኮ እንትኑ ምንድን ብርቱካን ሙዙ በእንትኑ በአፕል ይመጣል። እኔ ጎረቤት አነሳ። አሁን እንኳን ልጅ ርሻ ቢበላው እኔ የለውም ገጠር እጅ ላይ ተመታ እጅ ማን ያስታመመ ያቆይም ጎረቤት ልጆቹ አይደለም ሙቁ ምኑ ምን ምን እያመጣው እንጀራን እያመጣ ምን እያለ የሰፈሬ ሰው አስታሞ ያው ስደርስ ያው ተሽሎ ደረስኝ እና ሰፈራችን በጣም ጥሩ ነው። እውነት በጣም ጥሩ ነው።
መከራ ቢመጣ ተባብሮ ነው፣ ደስታ ቢመጣ ተባብሮ ነው። ምን ይሄን በሁሉ ነገር ሰርቶ ነው እንትን ብሎ ነው እንጂ እኔ ለቃላት ያንሰኛል አይደል፣ በራሴ በኩል ማለት ነው። እውነት እና ቆንጆ ነው ሰፈራችን፣ ጥሩ ነው፣ ተባባሪ ነው። አንቺ ሀብታም አንቺ ደሃ ይባባል፣ ድሃውም ከኛ ጋር ሀብታሙም ከኛ ጋር ድሆቹም ከሀብታሙ ጋር ውለን ተባብረን ነው የምንኖረው እና ጥሩ ሰፈር ነው። እውነት እግዚአብሔርን ብንታመም ጠይቆ ብወድ ተጠያይቆ ነው ያሳለፍነው። እኔ በራሴ በኩል እኔ በጣም ነው ሰፈሬን የምወደው። እውነት ነከሌ ከሌ አለ ሁሉም ነው እኔን አስታማ ያነሳ እውነት እና ወጋዩ ቀጣይ ብዙ ቆይቷል። እኔ ልጆኝ እዚህ ነው ያደኩት። አዎ። ስለዚህ ጣፈጡንም ይበልጧቸዋል ማለት ነው። እሳቸው 10 አመታቸው ነው ታይ ነው ተብዬ። እኔ ራሴ በ82 ነው ሰፈር ላይ ቆይቻለሁ። ልጆኝ ነው እኔ ልጆኝ ነው የነቀርኩት ማለት ነው። ልጆኝ ነኝ ከኔ ወለ ልጆች እቺ ናት። አዎ። እቺ ናት። እኔም ቆይቻለሁ። ሰፈሬ ይሄን ባይሆን እኔ በ66 አመት ብራት ነው ይሄን ሰፈር ማቀም ይሄኛውን ሳይሆን የኢየሩሳሌም ጋር ነው። እዚሁ ነው ያደግኩት ማለት ትችያለሽ። ግን እዚህ ጋር የመጣሁት ቅርብ ጊዜ ነው። ወደ 20 አመት ይሆነኛል። የልጅ ልጅም አይቼበታለሁ። ያው ተከራይቼ ነበረ የምኖረው። የሆነ ጠጋ ብዬ ስኖር እሱ ሞተ። እነሱ በስነ ስርዓት አድርገው ሁሉም ሰዎች ተአከናወኑ። በጣም ጥሩ ሰፈር ነው። ሰውዬው እንደውም ይሄን ያህል ነው ማህበራዊ አያውቅም። ግን እነሱ ልክ እንደ እድር እንደም አድርገው በስነ ስርዓት አስደስተው እንትን ያደረጉልኝ ማለት እና ለእኔ መኖር ደግሞ ያችን ቤትም ረፍተውን አሁን ያችንን ቤት አግኝቻለሁ። የተጠጋዩበትም ማለት በጣም ልጅ ከአዋቂ ጥሩ ናቸው፣ የሚመሰገኑ እጅግ እጅግ በጣም የበዛ በጣም ጥሩ ናቸው። ለመናገርም ይከብድ ወይዘሮ ክብርት እሳቸው ይናገራል። ትክክል ነው እንዴ? እውነት የመናገር በጣም ሰፈሩ በጣም እኔም ከመጣሁ ቆይቻለሁ። ያው ስንት ጊዜ ሆነኛ ሰፈር ከገባሁ? ጥሩ ወርቀመቶች ጊዜ ነው የመጣሁት እና ሰፈሩ በጣም ጥሩ ነው። እኔ ሁለቱም ካልጆቼ ሰው አልዴ በጣም እንደና ታርሶ ነው ያወጡን። እነዚህ መናገር እንደገና አባለቤቴን ቢታመመ እየተባበሩ እንደገና ደግሞ ከዚህ በፊት አባቴ ታሞ እኔ ጋር መጥቶ ከላይ እስከታች አጥሚጣቸው ሳይቀር እንቁላል ፈትፎ ሳይቀር ፈትፎ እውነት አባቴ እኔን አላመስገንም። የሰፈሬ ነው ያመሰገነው። እንደት የመናገር በእውነት ከላይ እስከ ታች በጣም ያመሰገነ እግዚአብሔር ይስጠልኝ። በዛን ጊዜ ውስጥ ምን አይነት ነገር እንዳለ እንደገጠመሽ እሱን ነው እንግዲህ። ትንሽ ናት ይቀጥል እኔ እንግዲህ የ7 አመት ልጆኝ ነው። እኔ ከሀረር አዲስ አበባ መጥቼ ያደኩት ያደኩባትም እዚችው ሰፈር ነው። አፈርም ፈጭቼ ያደኩት እዚችው ሰፈር እዚችው ግቢ ነው። ልጅም የወለድኩት እዚሁ ግቢ ነው። የዳርኩትም የቋልኩትም
የልጅ ልጅም ያየሁበት እዚህ ሰፈር ጂግቢናት እኔ በጣም እግዚአብሔር የተመሰገነ ይሁን ልጆቼም ሁሉም ደና ደረጃ ላይ ናቸው ያሉት እግዚአብሔርን አመሰግናለሁ በጣም ናሁን ነገር ጥሩ ነው ምንልሽ እግዚአብሔር ይሄን ክፉ ቀን አሳልፎ ከዚህ የበለጠ ለመኖር ያብቃል ዋናው ይሄ ነው አገር ሰላም ሆኖ የበለጠ ከዚህ የበለጠ ፍቅር ሰጥቶን እንድንኖር ያድርገን መድኃኔዓለም ብዬ ነው እኔ የምለምነው እግዚአብሔርን ግን እንድነው ሁላችንም የመጣውንም سنስተናግድ የሄደውንም سنሸኝ አለን እስካሁን እንግዲህ እዚህ ሰፈር እናም ማለት እንግዲህ ሄ ነው በቃ አዎ ተዚህ በላይ ምንም የምናቀረው ነገር የለኝም ምን ሸርት ወደ ካባመት በላይ ነው ሰላሳ ምን ሊሆን ይሄ እዚህ ሰፈር ሁለት ልጆች ልጅ ያለው ሰፈሩ ምንም አይወጣለት ተባረከ ሰፈር ነው ጠያቂ አልባሽ አቁራሽ ነው በጣም በጣም ብዙ ችግር ነበር ልጅ አረባ ገርናት ባለቤት ያልጋ ቁራኛ ነው እዚህ ቤት ስገባ አረ አንቺ ሴትዮ እስቲ ብቅ በይ ከኛ ተቀላቀይ ለማጂ የኛ ሰፈር እንደዚህ ነው ሰው ያላምዳል አይዞሽ ምናምን ይያሉኝ ለዚህ ያበቁኝ እነሱ ናቸው በጣም ማስተማው ባለቤቴ ጸበል ሂዶ ሀያት ቤተኛ ተመላልሰው እየጠየቁ ስንቅ እየሰጡ እኔንም እቺን ትራንስፖርት አርገሽ ሂጂ ይያሉኝ በቃ ብዙ ነገር ያደረጉልኝ እኔ ጎረቤቶችን ክፉ አንካቸው ነው ለበውነት ከሌ ከሌ አለለም ከነሱ ጋር ከእግዚአብሔር ጋር ከእግዚአብሔር በታች ከጎረቤቶቼ ጋር ነው እዚህ ላይ ለመድረስ የበቃሁት ልጅም ካረባ ሀገር መጣች አንዱ ሽማግሌ እንደውም አሁን አያት ሆነውታል ልጄ ልጅ አይዞሽ አይዞሽ መድኃኔዓለም አለ ከዚህ ቤት አትወጭም ልጅ ድረሽ የልጅ ልጅ የምታይበት ቤት ነው የሚሆነው አይዞሽ ሲሉኝ እነተም እሷም መጣች ይሄው ወንድ ልጅ ወለደች የምታውቱን እግዚአብሔር ይመስገን የልጅ ልጅ አይቼ ሲደርሻለሁ በታመም ጠይቀው ቢከፋኝ አይዞሽ ብለው ሲደርሻለሁ እኔ ከጎረቤቶቼ ክፉ ምለው የለኝም እግዚአብሔር ይመስገን በከሌ ከሌ ምለው የለኝም በእውነት ሁሉም የተባረኩ ናቸው እንደ አንድ ማበራይ ኑሮ ሹሮ ብናስፈጭ ቅመሽ ተባብለን በርበሬ ብናስፈጭ ቅመሽ ተባብለን እንጀራ ተኩስ እንጀራ በርበሬ ላይ አርገን ናይ ተኩስ ቢምናምን ተባብለን ነው ወይ ጉድ የኛ ባህል የቀረውን እኮ ነው እኛ ምናራርሰውና ምናነሳው ይሄ ቆቀርቷል ድሮ የገጠር ነው የአዲስ አበባ ሰው እኮ እንደዚህ አይልም ሲሉ እኛ ለምን ይዘነው አንዘልቅም እየተባባለ ነው ያለ ነው ጣላብን ጠምቅ ድፍድፍ ተቃምሰን ነይስቲ ድፍድፉን ቅመሽልን ብለን እንደዛ ነው በቃ እዚህ ድረስ ነው እስካሁን ድረስ አሁን ተናንተ ወዲያ ደሞ እዚህ የማርያም ምን ያሞኛል እነሱ ናቸው ተረባርበው ከስጋ መዘልዘል ከሽንኩርት መላጥ አንስቶ እንደው የዛኔ በተሳካና በጠራሁት ከሽንኩርት መላጥ አንስቶ በቃ እነሱ ናቸው በእውነት ሁሉ ነገር ይሰሩልኝ እነሱ ናቸው እሷ ብቻውን ነው ቀዩጥ ይሰራችሁ በእውነት ምን ብለው አይዞሽ አይዞሽ ቁጭ በይ አረፍ በይ ይያሉኝ ከስራው ጋር ያስተማሙ እዚህ ያደረሱኝ እግዚአብሔር ይመስገን እና ጥሩ ጎረቤቶች ናቸው ባህላችን የጥንቱን አንለቅም ብለን እየተጓዝን ያለ ነው ቡና ጠጡ በበዓል ተጠራርተን ያለው ምግብ ያዘጋጃል የሌለው ጠላ ዳቦ አርጎ ቡና ተፈልቶ ዛሬ አንዱ ቤት ከሆነ ነገ አንዱ ቤት በላይ በላይ አንጠራራ ምክንያቱም አንዱ ቤት ከተጠገበ እዛ ቤት አይበላማ ቤቴን አይተሽ ሂጂ ካልሆነ በስተቀር አይበላም ስለዚህ ዛሬ ሰኞ ነው ከተጠራው ማክሰኞ አንዷ ሮብ አንዷ እንዲህ እየተባባል በበዓል በዓል እናሳልፋለን እግዚአብሔር ይመስገን ለቅሶ አለ ለቅሶ ሲኖር የማምሻ ድር የምትባላለች እኔ አቋቋምናት ከአምስት ብር አንስተን 11 ነን አሁን 20 ብር ላይ ደርሰናል እሷን ያዋጣል ገንዘብ እናወጣና እራት አዘጋጅተን የሷ ለቅሶ ባለቀ ጊዜ እኛ ቁጭ ብለን እናመሻለን እንጫወታለን የማምሻ ብለን ነው ስም ያወጣልን ድራችን እና እግዚአብሔር ይመስገን ጥሩ ነው ባህላችን ጥሩ ነው የድሮም ባህል ይዘን እየተጓዝን ያለ ነው አዎ ብዙ ቦታ እኮ ጠፍቷል አሁን ጉርብትና እንደዚህ ቡና መጣራራት ምናምን በተለይ ኮንዶሚኒየም ቤቶች ከመጡ ጀምሮ ይሄ ባህል ጠፍቷል
ና እንደዚህ ሆኖ ስላየኛ በጣም ደስ ብሎናል። አንድ ነገር ከተሰማ ከሊታማ ሆስፒታል ገባስ ከተባለ ሁሉ ነጠላውን አንጠልጥሎ ነው የሚወጣው። በጣም ነው ደስ የሚለው። የኛ ሰፈር ማለት በጣም ደስ የሚል ሰፈር ነው ያለ። በጣም ከምንም በላይ እናቶቻችንም በጣም ጥሩዎች ናቸው። ሳይዎቻችን ናቸው። እናስቀየማቸው ይችላልን ነው እንሰደባቸው ይችላልን ነው። እውነት እኛ ሰፈር ያሉ እናቶች በጣም ጥሩዎች ናቸው። አይገኙም ይሄም አይገኝም። በእውነት እንጣላ እንናከስ ምንም እንባባለን መልሰን እንገናኛለን። በክፉ ቀን ዚያ ሰው ነው ደግሞ የሚገመው ማለት ነው። እኔ እንጃ ጥሩዎች ናቸው። ደጋፊዎቻችን ናቸው። እናቶቻችን ደግሞ የኛ ሰፈር ምን አለ መሰለ በጣም እንደኛ ሰፈር ቤተክርስቲያን አቋሪ የለም። ሁሉ ቤተክርስቲያን ያጆች ናቸው። በዛ ለኛ ሰፈር ድግስ ሲኖር አንድ ላይ ነው መንበላው ተጠራርተን። አሁን ዶም የሉም ያው ስራ ስላላቸው ብዙ እናቶች ነበር መናገር የሚችሉ ማለት ነው። ስለዚህ እኔ እዚህ ተወልጄ ነው ያደኩት። እዚህ ሰፈር ያው እነሱ ያውቃሉ። እዚህ ሰፈር ነው ተወለድኩትም ያደኩትም። ወንድሞቼ እህቶቼም እዚህ ነው ያደጉት። እናቴ በቀረበ ሞታብኛለች። እዚሁ ነው ያወራቸው የነሱ ጓደኛ ነች። እና በቃ ባጠቃላይ ቆንጆ ሰፈር ነው ያለ። አረ እንዴ ቆንጆ ሰፈር ነው ያለ። ሰርግም ቢኖር ምንም ቢኖር ወልድ የሚገርም ነገር እኛ ሰፈር ባለፈው የሆነ ግጭት ነበር አይደል? ሰፈር ከሌላ ሰፈር ሰው መቶ ሲሞት ከኛ ሰፈር አንድ ሰው ሞቶብን ያቅ አንድ ተነከናናቅ ማነት ሁላችንም እርስ መጥፎ ነገር ብንኳኳን ራሱ እርስ በርሳችን ተደጋግፈን ነው አሬ ከኔ ግባ ከሌ ደጅ ነው ከሌ እንዲተባብለን ነው ማለት ተጣልተናል ተኮራርፈናል ብለን አንተላለፈን ማንም አይነካም። ደህና ነው እግዚአብሔር ይመስገን። ደህና ናችሁ? እንዴት ዋላችሁ? ደህና ናችሁ? የመጣ የሚለምድበት የምንድርበት የምንጉልበት ሰፈር ነው ደስ የሚለው። በዚህ በሰፈራችን እኛ እንድንኖር ነው የምንፈልገው። በጣም እንደው በደስታ በፍቅር የምኖርበት ሰፈር ነው። እኔ በበኩል እውነት በጣም ጥሩ ሰፈር ነው ሰፈራችን። እግዚአብሔር ይህንን አይለየን። እኔ አሁን ጊዜ የምምለው አይለየን እንዳለን ብንታመም ተጠያይቀን ብንሞት ተቀባብረን ልጆቻችንን አሳድገን አስተምረን እዚህ ቁም ነገር የደረሰ ሰፈር ደግሞ የተባረከ ነው። እንደው የምነግርህ ነገር የእውነት እዚህ ሰፈር ልጅ ጨዋ፣ እዚህ ሰፈር የተወለደ ልጅ ጨዋ፣ እናት አባቱ ተኔ ተራሴ ጀምሮ በልጆቼ ነው ያለፈልኝ። እና እንደው ልጅ እንኳን የተባረከ ሰፈር የሚያርቅበት ይሄ ሰፈር ነው። እንደምንም ተቸግረን ተጠምተን አሳድገን ዛሬ ሁሉ ግማሽ ውጭ ነው ያለው እዚህም ያለው ተፍጨርጭሮ ቤተሰቡን የሚረዳ ሰፈር ነው። በጣም የማይገኝ ሰፈር የኛን ያሮጊቶችን ትተው የወጣቱ የጨዋ ሰፈር ነው። በቃ መከራ ቢመጣ አስተናግደው አብረው አድረው ትንሹን ትልቅ አድርገው ተባብረው እንዴ እኔ እንጃ እኔ ሰፈሬን ልገልጠው አልችልም። በጣም ጨዋ ሰፈር የምንኖርበት እግዚአብሔር ግን አይለየን። አሜን አሜን ታንለይ ክፉ ነገር ታያመጣብን ተሰፈራችን እንሞት እንቀባበራለን ብንታመም እንጠያየቃለን። እግዚአብሔር ይነሳመረልን እንጂ እኔ እንጃ ደግሞ የዚህ ሰፈር የት ይገኛል የመጣ የሚለምድበት ተከራይቶ እንኳን ተሰፈር መልቀቅ አይችልም። እሺ በጣም ጨዋ ሰፈር ነው። እሺ አንቺ እንግዲህ ሰባ ትንሽ ነው የቆየሽው አሉ እዚህ አካባቢ መጀመሪያ ስትመጪ እንዴት ነው ተቀበሉሽ? የመጀመሪያ ቀን አሪፍ ነበር። እኔ ነበርኩ አክስቴም ተነበረች እህቴ ነው መጀመሪያ የገባችው። አሪፍ ነበር በጣም ደስ ይላል። ገርባችሁ አሪፍ ናቸው። እንግዳል መስለመችም አንድ ላይ ነው ተጋጋ በጣም ነው መስለመች። ልጆች ስታሳድጉ በምታሳድጉበት ጊዜ እንዴት ነው? አሁን እኮ አንዱ ያንዱ ልጅ ሲቀጣ ራሱ እንትን ማለት ተጀምሯል አይደል? ለምን ነካሽ ልጅ ምናምን መባባል ጀምሮ እና ከእናንተ ከቅርበታችሁ አንጻር ደግሞ እኛ ስናይ በጣም ልጆቻችሁን እንዴት እንዳሳደጋችሁ
ትንሽ ብታካፍሉ። ግን አልመታችሁም? ዙፋንም ከዚ አትከባም ይታባክ ስትል በቃ ሰጣት ብሎ ይገባል እንጂ እኔ አሁን ጥየብሄድ ያያያችሁ ብዬ ከሄድኩኝ የትም ይየማታለሁ ምንም አይሆንም እሷ ቤት ገብቶ ይበላ ወይ ተኝቶ ይተብቀኛል ወይ እሷ ቤት እንደዚህ ሆኖ ነው የማገኘው የቀድሞ ማለት ነው የቀድሞ ነው እዚህ አከባቢ ሁሉም ነባርና ደሞ አንጋፋው ስለሆነ የቀድሞን ባህል ነው ይዞ ይወጣው እንጂ ልጅ ለምን ነካሽ ለምን ገላመጥሽ ለምን አይሽ የለም ለከነሽ በሬባ አንዳንድ አካባቢ ስንሰማ እንደ ልጅ ተቆጨልሽ ንትከፈልሽ አለኛ ሴት ልጅ አለች ትንሽ ናት ታመመችብኝ አንድ ጊዜ በጣም በስስት ማያት ልናት ስትታመመብኝ መቀኛ ምናምን መቷት ነው ተባለ እሷ ምን ይዛ መጣች ኩበት እኮ ሲታጠ ኩበት እኮ ሲታጠን ይለቀና ውስጥ ኩበት እንደጠራ ሰውየው በበኩላቸው በኋላ አሁን አርጋ እናንተ እኮ ኩበት እኮ ልታጥ ነው እና ማዚ እና ልጆቻችንንም የከለከለ ልጅ በስስት ነው እናሳድየው የውሸት የታይታ እንትነነ ሳይሆን ወይ እኔ እንጃ እኔ የሰፈሬ ልጆች እዚህ ሁሉም ይወለዱት ልጆችንም እኔም ልጆችም ደግሞ ታኔ ይብስ ጎረቤት ነው እንትን የለም አርገና ሳድገና አሁን እኔ ሷል ያለው እንዴ ልጅ ዛሬው ከብሮ በነጠላይ አዚየና ያሳደኩት ማለት ስለዚህ ልጆቹ ሲያጠፉ እርሶ ነው ማለት ነው ከሳካው አላቃጀ ስለተኛ ነው ያለው ቀደም ሲል ምን ሲያመጣ ወደ ሷጋ ነው እሳቸው ይችላሉ ማለት ነው ባህል መዳን መዳኒት ማረክ ሳይሆን ህፃናት እንጥላቸው ሲወርድ ሲያጠፉ ስለማንም ሷጋ ነው ዘምን ሮጠው እዚህ ጋር ወለም ብሎታል ብለንም እሷው ጋር ነው ዘምን ሮጠው ባላ ነሻል ባላ ነሻል አይ እሱ የሱ ልጆች እናንተ ኑሮ የሚፈሩት ሌላ የሚፈሩት ሳይለም ከሰፈር ማንንም አይፈሩ አባታቸውን እንኳን አይፈሩ አዎ አንድ የሚቆጣ ሰው ሲኖር እኮ አንድ ነገር አይ ደስ ይላል እናንተስ እንዴት ነበር እዚህ ሰፈር ተወልዳችሁ እዚህ ነው ያደጋችሁት አዎ እዚሁ ነው ተወልደን እዚሁ ነው ያደጉት የሚያደግነው የኛ እናትና አባት እና የሷ እናት እንደነሱ ነበሩ እነሱ ሲሞቱ እኛም ከነሱ ጋር ሆነ እናታችን ስትኖር ከነሱ ጋር እንደነበር ነው ለመኖር ስራም ሆነ ከትምርት መጣን በቃ ሲጠሩ በቃ እንደናት ሆነን እኛ አብረናቸው እነሱ ያዙናል እኛም ከታች ሆነን እንኖራለን እናትም ባይኖርም አባትም እነሱ እንደተሰደዱ አዎ ደስ ይላል በጣም ሀዘን ሲገጥማችሁ ደስታም ሲኖር እንዴት ነው የምታሳልፉት በጣም እንተባበራለን ሀዘንም ቢመጣ አልቅሰንም ሰርተንም አስተዛዝነንም በጣም ነው አሁን የነሱ እናቶች እናታቸውም አባታቸውም የለም ብዙ ሰበር ናቸው ግን እነሱ ቲሞቱብን እኛም በጣም አዝነን ልጆቻቸውንም እድርም እድርተኞቻችን ነበሩ እናቶቻቸውም አባት በድራችንም አሳትፈናቸው እነሱንም ያው እንደ ልጅ እነሱም እንደ እናቶቻችን አይተን እንኖራለን በጣም ተነሱ እናቶቻቸው መለየታችን እናዝናለን ግን እኛ ልጆችን ደግሞ ልጆች አድርገን አቆም የችግራቸው ችግራችንን በማግኘት ማግኘታችን አድርገን እንኖራለን በጣም ምልሽ እኔ እንጃ እንደው በሬኩን ጊዜ የተጫወትነውን ጨዋታ አንስተን አልቅሰን ሁሉን አሳልፈናል ደግ ሰፈር ነው እውነቴ ነው ጨዋታ ሳቅ ያለበት በተለይ እነሱ እናት ብታይ ጥርስ አታስገጥም ይሻት እንደሆነ እንደው እንደተጫወት ሞት ለየ እና አሁን ከልጆቹም ጋር ያው እሷ የምትጥለው ንትር ከኛ ጋር አብረን አሳልፈናል ተመስገን
እኔ እንጃ እኔ ለሰፈር ምንም አልገልጥም እንደው ምን ብዬ ነግርሻለሁ? በጣም ጥሩ ሰፈር ነው። እግዚአብሔር ብቻ በዚህ ያቆየን። እናቶቻችን ቢል እናቶቻቸው ቢለዩብንም ልጆቹን ተክተናቸው ልጆቹ ጋራ አብረን እጃችን ላይ ነው የተወለዱት ያደጉት። እነሱን ተክተን እንደ እኛም እንደ እናትነት እነሱም እንደ ልጅነት ታዘው አብረን እናኖራለን። እሷም ብትሆን እነሱም ቢሆኑ ተክተናቸው አሁን ቀዩን ቀደምም እዚህ ያለችው ሁሉም ምድር ላይ ተተክተው ነው ያሉት። እንደ እናቶቻቸው አልተለዩ ከደው ያው አንድ ላይ ማህበራዊ ኑሮ እድሩ አልተለዩ። ያው ልጆች የተተኩበት ምክንያት እናትም አባትም ጥሩ ስነ ምግባር ያላቸውና ከሰው ይግባቡ ሰው አክባሪ ሰው አፍቃሪ ተወዳጅ ስለነበሩ እነሱ ቢያልፉ ልጆቻቸውን አንጠልም በሚል ነው። እኔ ከኋላ በመጣም ብዙ ታሪክ ሰምቻለሁ። ድርሽበታለሁ ደግሞ እነሱ እናት አባት ለዚህ ሞተዋል። ለዚህ ነው ቤታቸው ሞቱ። ልጆቹ አብረን አዎ አሁን እቺ ማን የተነሳችው ማለት ነው እናንተ ኖራለን ተሳፋ በሴቱ ምትል አብረን እነሱ ልጆቹን ተክተን ወንድ ምትል ተክተን እንኖራለን። ግን እነዛ እንደው የሞቱ ሰዎች እናዝናለን እንጂ እስካለን ድረስ ያለነው እንጃ ጥሩ ሰፈር ነው። በእኔ በኩል እንግዲህ ለሁላችንም ጥሩ ሰፈር ነው።